ከመጽሐፍ ቅዱሳችን ከመዝሙር 92 ላይ ያለውን ሐሳብ ከቁጥር 12 እስከ 15 ያለውን አነብላችሁና አጠር ያለ ነገር አካፍላችኋለሁ። ጻድቃን እንደ ዘንባባ ይንሰራፋሉ፣ እንደ ሊባኖስ ዝግባም ይዠረገጋሉ። በእግዚአብሔር ቤት ተተክለዋል፣ በአምላካችንም አደባባይ ይንሰራፋሉ። ባረጁ ጊዜ እንኳን ያፈራሉ፣ እንደ ለመለመ እንደ ጠነከሩም ይኖራሉ ካለ በኋላ እግዚአብሔር ትክክለኛ ነው፣ እርሱ ደግሞ አለቴ ነው፣ በእርሱ ዘንድ እንከን የለም ይላሉ ብሎ መዝሙረኛው በመጽሐፉ ይናገራል። አንድን ነገር ላወራችሁ ፈልጌ ነው። ስለ ዘንባባ ትንሽ አንስተን እንድናገርና እንድናወራ አሰብኩኝ። ከዛ በፊት ግን አንድ ነገር ልበላችሁ። ፍቃዱን ከምንጩ ጋር ያጣበቀ ሰው ሐሳቡን እንደ እግዚአብሔር ያደረገ ሰው እንደ እግዚአብሔር ፍቃድ የሚወጣና የሚገባ ሰው ዘመኑንና ሕይወቱን በጽድቅ መንገድና በቅድስና የሚመላለስ ሰው ሁሉ ጊዜ በሄደበት ስፍራ ሁሉ እንደተከናወነና እንደለመለመ ይኖራል። ምናልባት ያለበት ቦታ አስቸጋሪ ቦታ ሊሆን ይችላል። በምድረ በዳ ሊሆን ይችላል። ይህ ሰው ሊኖር ወይም ይህች ሴት ልትኖር የሚችል ያለበት ወይም ደግሞ ያላችሁበት የህይወት ሁኔታ አስቸጋሪ ሊመስል ይችላል። ወይም ደግሞ በተቃራኒው ደግሞ ምንም ውጊያ የሌለበትም ህይወት እየኖራችሁ ሊሆን ይችላል። በማንኛውም የህይወት ክፍል ውስጥ ሆናችሁ ግን ከምንጩ ጋር ካልተጣበቃችሁና ከእግዚአብሔር ጋር ህብረት ካላደረጋችሁ፣ እንደ እግዚአብሔር ሐሳብ መውጣትና መግባትን ካላደረጋችሁ፣ እግሮቻችሁ እንደ እግዚአብሔር ፍቃድ የማይመላለሱ ከሆነ ከህይወት እርካታና ከህይወት ልምላሜ ትጎላላችሁ። መጽሐፍ ቅዱስ ሲናገር በመዝሙረ ዳዊት ምዕራፍ 23 ላይ እግዚአብሔር እረኛዬ ነው፣ እሱ ደግሞ በምን አይነት ቦታ ይመራኛል ይላል? በለመለመ መስክ ይመራኛል። እግዚአብሔር እረኛችሁ ሲሆን፣ እንደ እግዚአብሔር ሐሳብ ማሰብ ስትጀምሩ፣ እንደ እግዚአብሔር ፍቃድ መኖር ስትጀምሩ፣ የልጁን መልክ ይዛችሁ መውጣትና መግባት ስትጀምሩ፣ ደስቲኒያችሁ ወይም ደግሞ ፍጻሜያችሁ ልምላሜ መሆን ይጀምራል። አሜን። ምክንያቱም መሪያችሁ የት እንደሚወስዳችሁ ያውቃልና። አያችሁ፣ መሪውን ያወቀ ሰው፣ ሊደሩን ያወቀ ሰው፣ አምላኩን ያወቀ ሰው ስፍራው መለየት ይጀምራል። እግዚአብሔር አባቱ፣ እግዚአብሔር መሪው ወደ ፈለገበት ስፍራ ወደ ለመለማ ወደ ለምላሚውና ወደ ከፍታው እግዚአብሔር ዳይሬክት ያደርጓል። እና በዘመናት መካከል መጽሐፍ ቅዱሳችንን ስትመረምሩ እንደ እግዚአብሔር ሐሳብ የተጓዙ ሰዎች እንደ እግዚአብሔር ሐሳብ ኑሯቸውንና ሕይወታቸውን ያደረጉ ሰዎች የድል ሕይወት ሲኖሩ አይተናል። በብዙ ጭንቀት ውስጥ ለነበረች ነፍስ መፍትሄ ሲሆኑ አይተናል። እንደነ ዳዊት ያሉ ጀግና ሰዎች እንዲህ አድርገዋል። ትልቁን ጎልያድን ምን አድርገዋል? እንዳልነበረ አድርገውታል። እኔ ኤልሳ እኔ ኤልያስ በዘመናቸው በኖሩበት ዘመን ሁሉ እግዚአብሔርን አስከብረው በሄዱበት ስፍራ ሁሉ እግዚአብሔር ሸተው የእግዚአብሔር ክብር ተገልጦባቸው ሲያልፉ አይተናል። እነ ጳውሎስ በሄዱበት ከተማ ጨርቆቻቸው ሲፈወስ አይተናል። እንደነ ጴጥሮስ አይነቶቹ ደግሞ በአንድ ወቅት ኢየሱስን በገረድ ፊት እንኳን ለመካድ ድፍረትን አግኝቶ የነበሩት ሰዎች እንዲህ ያደረጉ መንፈስ ቅዱስን በተቀበሉ ጊዜ፣ መንፈስ ቅዱስ በእነሱ ላይ በመጣ ጊዜ፣ መንገዳቸውን ባስተካከሉ ጊዜ ከምንጩ ጋር መጣበቃቸው እርግጥ በሆነ ጊዜ የድፍረትን መንፈስ አገኙና በሰቀሏቸው ሰዎች መሃል ኢየሱስን በገረፉ ሰዎች መሃል ቆሙና እናንተ የሰቀላችሁት ኢየሱስ እያሉ መስበክ ጀመሩ።
እፎችን ደግሞ ወደ መንግስቱ ተቀላቀሉ። በዚህ በመዝሙር 92 ላይ የምናየው ሐሳብ እንዲህ አይነት ሰዎች ያላቸውን ኳሊቲ ነው የሚነግረን። ከየት ጋር እንደተጣበቁ ይነግረናል። ከየት ጋር እንደተጣበቁ ጥብብቃቸው ከምን ጋር እንደሆነ ያወራናል። ጻድቃንን እንደ ዘንባባ አድርጎ በንጽጽር ያስቀምጥልናል። አስቀምጦልን ሲያበቃ አንድን ነገር ግን ላስታውሳችሁ ፈለግኩ። ስለ ዘንባባ ስናስብ ዘንባባ መገኛው በረሃ ሲሆን፣ ስሩ ግን ኮኔክትድ የሆነው ደጋው ላይ ምኑ ላይ ነው? ደጋው ላይ። ውሃ ያለበት ስፍራ ደጋው ላይ ወደ 23 ኪሎ ሜትር ስሩ ይምዘገዘግና ደጋ ወደ ሆነው ስፍራ ውሃማ ወደ ሆነው ስፍራ የሄድና ከዛ ውሃማ ከሆነ ስፍራ ጋር ኮኔክትድ ያደርጋል። ኮኔክትድ ያደርግና መለምለም ይጀምራል። ያለበት ስፍራ እጅግ ለኑሮ የማይመች ምድረ በዳ በሆነ ስፍራ ላይ ነው ያለ፣ ግን የተገናኘው በደጋው ላይ ከሚገኘው ምንጭ ነው። 23 ኪሎ ሜትር ያህል ተጉዞ 23000 ሜትር ያህል ተጉዞ ተምዘግዝጎ ሄደው ያስር ምንም ያገኛል? ውሃን ያገኛል። ከዛ ውሃ ጋር የተጣበቀው የዘንባባ ምን መሆን ይጀምራል? መለምለም ይጀምራል። ሲለመለም የሚሆነው እንደዚህ ነው። ኢን ሲዝን ኢን አውት ኦፍ ሲዝን፣ በወቅትም በማንኛውም ወቅቶች ፍሬ ማፍራት ይጀምራል። በክረምት ፍሬን ያፈራል፣ በበጋ ፍሬን ያፈራል፣ በጸደይ ፍሬን ያፈራል። በሌላውም ወቅት ፍሬን ማፍራት ይጀምራል። ፍሬን ማፍራትን አያቆምም። ቴምር ማፍራትን አያቆምም። ለምን ሲባል ከምንጩ ጋር ተጠብቋል። ለምን ሲባል ከውሃው ጋር ተጠብቋል። ምክንያቱም ይሄ ስሩ የተገናኘበት አንድ ውሃን ተጉዞ የተገኘበት ውሃን። እነዚህ ለእግዚአብሔር ሰዎች እንደዚህ ይላችኋለሁ፣ እኔና እናንተ ከህይወት ውሃ ምንጭ ጋር ከተገናኘን በማንኛውም የህይወት ሁናቴ ውስጥና በማንኛውም የህይወት ዘርፍ ውስጥ ልንሆን እንችላለን። ህይወት አባጣም ጎርባጣም ልትሆንበት ትችላለች። ስለዛ አያገባኝም። ግን መጽሐፉ እንደሚነግረኝ በዛ ሁኔታ ውስጥ ሆናችሁ መንሸርገት ትጀምራላችሁ፣ ፍሬ ማፍራትን ትጀምራላችሁ። የልጁን መልክ እየመሰላችሁ መኖር ስትጀምሩ፣ እንደ እግዚአብሔር ሀሳብ መውጣትና መግባት ሲጀምሩ፣ ከኢየሱስ ጋር ጉዞ ስትጀምሩ የሚሆነው ነገር እኔ አንዳንድ ጊዜ በጣም የሚገርመኝ ነገር እንደዚህ ነው። ሁኔታውን እያየ የሚያለቅስ አማኝ በጣም ያናድደኛል። ጂኦግራፊውን እያየ ያለበትን ሁኔታ ያለበትን የህይወት ከፍታና ወይም ደግሞ ዝቅታና ውጊያ እያየ የሚያለቅስ ሰው በጣም ያሳዝነኛል። እውነተኛ የእግዚአብሔር ሰዎች ሁኔታዎቻቸውን የሚመለከቱ ሳይሆን በሁኔታቸው ውስጥ ያለውን እግዚአብሔርን የሚያዩ ሰዎች ነው። አሜን፣ አሌሉያ። ይስሐቅ በነበረበት ምድር ላይ የሆነው ነገር እንደዚህ ነው። ደረቅ በሆነበት ድርቅ በሆነበት ነገር ሁሉ ፍሬ በማያፈራበት ዘመን እርሱ ግን ከእግዚአብሔር ጋር የተገናኘ ህይወት ነበረው። ቃል ነበረው። እግዚአብሔርን ያስብ ነበር። የአያቱን አምላክ ያስብ ነበር። የአባቱን አምላክ ያስብ ነበር። እንደ አያቱ አምላክና እንደ አባቱ አምላክ ይወጣና ይገባ ነበር። እግዚአብሔር ምንም በሌለበት ምድረ በዳ ላይ አስቀመጠውና ደግሞ ወደ ግብፅ ሊወርድ ሲል አትውረድ አለውና በዛ ስፍራ ላይ ያለመለመው ጀመር፣ ይባረከው ጀመር። እግዚአብሔር ይባረካችሁ ዘንድ ቦታ አይደለም መቀየር ያለባችሁ። እግዚአብሔር ይባረካችሁ ዘንድ ስፍራ አይደለም መቀየር ያለባችሁ። እግዚአብሔር ይባረካችሁ ዘንድ መቀየር ያለባችሁ ነገር አስተሳሰባችሁ ነው። እግዚአብሔር ይባረካችሁ ዘንድ ማድረግ ያለባችሁ ነገር ምንድን ነው? በመታዘዝና በመገዛት ለእግዚአብሔር ክብር ማምጣት ነው የሚጠበቅባችሁ። እንደ እግዚአብሔር ሐሳብና ፍቃድ መኖር ነው የሚፈቀደው የሚጠበቅባችሁ። ብዙ ሰዎች ቦታ ስለቀየሩ የሚሳካላቸው ይመስላቸዋል።
አንደም ሰዎች አይቻለው ቦታ ነው ወጡ ከሲየም ስጋና ፕሮግራም አዘጋጅተው እቺ ተስፋይቱ ምድር በየዚህኛው ዘመን ተስፋይቱ ምድር ብለው ወደሚያስቡት ሀገር ሄዱ ወደ አሜሪካ ሄዱ ከዛ በኋላ አየዋቸው ሳያቸው ኑሮ ምን ሆኖ ዋል ኑሮ የሚባል ቢዚ የሚባል ነገር እያሯሯጣቸው ግራ ገብቷቸው ከዚህ ሲሄዱ የምስጋና ፕሮግራም አዘጋጅተው ሄዱት እዛ የጠበቃቸው ቢዚ የሚባል መንፈስ ጠብቋቸው እየተኙ ይተኛሉ ደክሟቸው ጠዋት ላይ ይነሳሉ ከእንቅልፋቸው አንድ ልጅ ነበር ከዚህ ሄደ እዛ ተቀበሉ እዚህ ሙዚቃ ይጫወትልን ነበር እና አንድ ሄደ በሁለተኛው ቀን ነበር ስራ ያገኘው ስራ እንዲገባ አደረኩት ከዛ በኋላ የሆነው ነገር እንደዚህ ነው ሲነግረኝ እንዴት ነው አቡሽ አልኩት አቡሽ ወይም ወንደሰን ይባላል እና እንዴት ነው ህይወት እንዴት ነው አልኩት ህይወት እንደዚህ አለ ይወዳል ጠዋት ከእንቅልፍ የተነስቼ አለ ወደ ስራ ሲሄድ እንቅልፍ ይመጣል ምን ይመጣል? እንግዲህ ከእንቅልፍ ተነስቼ እንቅልፍ ይመጣል። አሁን የመሳካትና ያለመሳካት ምስጢሩ ከኢትዮጵያ አሜሪካ ከኢትዮጵያ ዱባይ ነው ያለው። እንደዚያ በቃል ነው። አሜን። ጻድቅ እንደዘንባባ ምን ይሆናል? ፍሬ ያፈራል ይለመልማል። ለዚህ ነው መጽሐፍ ቅዱሳችን ላይ ናችሁ በመታዩበት ጊዜ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም እንዴት እንድትሄዱና ፍሬ እንድታፈሩ ፍሬያችሁ እንዲወሸሙአችሁ ስለዚህ አብ በስሜ የምትለምኑትን ሁሉ ምን ያደርጋችኋል? ይሰጣችኋል። እኔ ነኝ የላኳችሁ። ፍሬ ታፈራላችሁ። ትለምናላችሁ ይሰጣችኋል። አሁን ቦታ ቀይሩ አይደለም ያላችሁ ታዘዙ ነው ያላችሁ ምን አሉ ያላችሁ እኔ መረጥኳችሁ እናንተ አልመረጣችሁ እንድትሄዱና ፍሬ እንድታፈሩ ፍሬያችሁ ምን ይኖር ምን አድርጊያችኋለሁ ሾሚያችኋል ስለዚህ ዘንባባ በጊዜውም ያለ ጊዜውም ፍሬ ያፈራል ዘንባባ ቅጠሉ ከዚያው ግሪንና ሐሳብ ነግሬያችኋለሁ ወጀብ ሲመጣ በጣም ትልቅ ንፋስ ሲመጣ የሚገር ሪትም የጠበቀ ዜማ ማውጣት ጀመረ ዘንባባ ሪትም የጠበቀ ዜማን የጠበቀ ቅኝትን የጠበቀ ድምጽ ማውጣት ጀመረ ያለው የት ነው በምድረ በዳ ውስጥ ነው ስሩ የት ነው ያለው? ደጋ ላይ ነው ያለው። እሱ ነገር ሲመጣ አስቸጋሪ የሆነ ነገር ሲመጣ ንፋሱ ሲመጣ ወጀቡ ሲመጣ እሱ ከሱ የሚወጣው ነገር ምንድነው? ምስጋና ነው። ስለዚህ ነው መጽሐፍ ቅዱሳችን ላይ ሐዋርያ ሥራ ምዕራፍ 16 ላይ ሄዳችሁ ስትሄዱ ጳውሎስና ሲላስ በእስር ቤት ውስጥ ሆነው በጣም እግርና እጆቻቸው በሰንሰለት ታስረው አስቸጋሪ በሆነ ሁኔታ ውስጥ ሆነው ሳለ መጽሐፍ ቅዱስ ሲናገር እንደዚህ ይለናል። እነሱ ግን እግዚአብሔር ምን ያደርጉ ነበር? በዜማ ያመልኩና ያመሰግኑ ነበር። የዛን ጊዜ ደግሞ ምን ሆነ? የእጆቻቸው ሰንሰለት ተበጣጠሱ፣ የወይኑ መሰረት ተናወጠ፣ በሮች ተከፈቱ። የእነሱ ብቻ ሳይሆን የሌሎቹም ሰንሰለት ደግሞ መበጣጠስና መፈታት ጀመረ። ነፃነት ለእነሱ ብቻ ሳይሆን ለብዙዎች መሆን ጀመረ። አያችሁ፣ ከምንጩ ጋር የተጣበቀ ሰው ለእሱ ብቻ ሳይሆን ተአምራቱ ለጎረቤቶች ጭምር። አሜን፣ ሃሌሉያ። ከምንጩ ጋር የተጣበቀ ሰው ከደጋው ደጋው ጋር ካለው ውሃ ካለበት ስፍራ ላይ ኢየሱስ እንደዚህ አላት። ዮሐንስ ወንጌል ምዕራፍ 4 ላይ ናችሁ ስታነቡ ለዛች ሴት እንደዚህ አለ። የሚጠይቅሽ ሰው ማን እንደሆነ ብታውቂ ኖሮ አንቺው ራሱ ወስጂ ትሉኝ ነበር። እኔ ከኔ ዘንድ ማንም የሚጠጣ ከእሱ የህይወት ውሃ ምንጭ ምን ይሆናል? ይፈልጋል። I'm a living water. ማስቸጋሪ ሁኔታ ውስጥ ከህይወት ውሃ ምንጭ ጋር የተጣበቁ ሰዎች ወዮ የሚሉ ሰዎች አይደሉ። ወዮ የሚሉ ሰዎች ሳይሆኑ የድልን ጥሩምባ የድልን ትራምፔት የሚነፉ ሰዎች ናቸው። አንድ ልጨምርላችሁና ነቢይ ፍቅሩ ወደዚህ ይመጣል። ዘንባባ ከውስጡ የሚደንቅ
ለሰውነት ፈውስ የሚሆን ወይን ይወጣ ሳይንስ ነው በጣም it's very expensive በጣም ውድ የሆነ ወይን ውድ የሆነ ወይን ከቴምሩ የሚሰራ ውድ የሆነ ወይን አለ በጣም እጅግ ውድ የሆነ ፐርፐሱ ደግሞ ምንድን ነው ስብላችሁ ስጠይቁ ለመድኃኒት ነው ለምንድን ነው ለምን ሲባልን ከደጋው ከምንቱ ጋር ነው ነው ለዚህ ነው መጽሐፍ ቅዱሳችን ሲናገር እንደዚህ ይላል ፕላን እንድትሆኑ ምን አረኳችሁ ጨው እንድትሆኑ ምን አረኳችሁ ይኸውልህ ከምንቱ ጋር መጣበቅ በሚጨምርበት ጊዜ ክርስቶስን በሚመስል ህይወት በታደሰ አይምሮ መንቀሳቀስ በሚጀምርበት ጊዜ ምን መሆን ትጀምራለ ዶክተር ለራሴ መሆን ትጀምራለ ዶክተር ለማ ለሌሎች የሚተርፍ ነገር ይሆን አሜን ስለዚህ እንደዚህ ልበላችሁ ጻድቅ እንደ ዘንባባ ይለመልማል አሜን ታዲያ እንዲለመልም ከምንጩ ጋር መጣበቅ ተጠቅሙ ከየትኛው ምንጭ እየቀዳችሁ ነው ከየትኛው ምንጭ ጋር እየተጣበቃችሁ ነው ጥያቄው ይሄ ነው ዛሬ ሰዎች ነፃ ሲወጡ ነበር የባለፉት አራት ቀናቶች እግዚአብሔር በዚህ መካከላችን ድንቅ እያደረገ ነበር ግን አንድ ነገር ልጠይቃችሁ የእግዚአብሔር ድንቅ ማድረግ እዚህ ቦታ ላይ ብቻ ሆኖ የሚቀር መሆን የለበትም እግዚአብሔርን ቤታችሁ ዛችሁ ትሉ አሜን ጓዳችሁ ስጋችሁ ትሉ አሜን በጓዳችሁ እግዚአብሔር ድንቅ ነገር መስራት ይችላል አሜን ጥያቄው ግን ከህይወት ምንጭ ጋር ተጣብቃችኋል ጥያቄው ግን ስራችሁ ከምን ጋር የተገናኘው የህይወት ቻናላችሁ የህይወት እይታችሁ አመለካከታችሁ እንዴት ነው እንደ እግዚአብሔር ሐሳብ እየኖራችሁ እንደ እግዚአብሔር ሐሳብ እየወጣን እየወረድን ነው በዘመናቸው ከእግዚአብሔር እንደ እግዚአብሔር ሐሳብ የሆኑ ሰዎች ተጀግገው አልፈዋል ፊታቸው አስቸጋሪ ነገር ሆኖ ኢየሱስን እያዩ በድል መንፈስ ተሻግረዋል አስቸጋሪውን ነገር እንደ ቀላል አይተውታል ስለዚህ እግዚአብሔር ሰዎች በዚህ አበረታታችኋለሁ እንደ ዘንባባ ተለመለሙ ዘንድ ከምንጩ ጋር ተጣበቁ አሜን አሜን አሜን